سلام ጤና ይስጥልኝ ውድ የቻናላችን ተከታታዮች ይህ ደሪታ ቴክ ሶሉሽን ነው በዛሬው ፕሮግራማችንም እንደተለመደው ይጥቀማችኋል አልኩትን መረጃ ይዤላችሁ ቀርቤያለሁ እስከ መጨረሻው ከተከታተላችሁ እንደምትወዱት ተስፋ አድርጋለሁ አብረን እንቆይ በዛሬው ፕሮግራማችን እንግዲህ ይዤላችሁ የቀረብኩት እንግሊዝኛን ካለንበት ቦታ ሆነን በማንኛውም ሰዓት በቀላሉና በነጻ መማር ወይም ደግሞ የእንግሊዝኛ ዕውቀታችንን ማዳበር የምንችልበትን መንገድ ነው ይዤላችሁ የቀረብኩት እንደሚታወቀው እንግሊዝኛንም ይሁን ሌሎች ቋንቋዎችን ለመማር የተለያዩ ብዙ አማራጭ መንገዶችን ልንጠቀም እንችላለን በአካል ገብተን ልንማር እንችላለን የተለያዩ ኮርሶችን አቴንድ ልናደርግ እንችላለን ነገር ግን በዚህ በቴክኖሎጂ ዘመን እንግሊዝኛንም ይሁን ሌሎች ቋንቋዎችን ለመማር በአካል መገኘት አይጠበቅብንም ሩቅ መሄድ አይጠበቅብንም መድከም አይጠበቅብንም ስለዚህ እጃችን ላይ ባለው ስልክና ኢንተርኔት ኮኔክሽን ብቻ በመጠቀም እንግሊዝኛንም ይሁን ሌሎች ቋንቋዎችን በቀላሉ መማርና ዕውቀታችንን ማሻሻል እንችላለን ማለት ነው ስለዚህ ይሄንን ለማድረግ ደግሞ የተለያዩ ዌብሳይቶች አሉ የተለያዩ አፕሊኬሽኖች አሉ በጣም ብዙ መንገዶች አሉ ቴክኖሎጂን በመጠቀም እንግሊዝኛ ቋንቋ መማር የምንችልባቸው ወይም ሌሎች ቋንቋዎችን ከፈለግን መማር የምንችልባቸው ብዙ አማራጮች አሉን ማለት ነው ለዛሬ ከነኛ ውስጥ ጥሩ ናቸው ያልኳቸውን አንድ ሶስት ዌብሳይቶችና አንድ በጣም ጥሩ ያልኩትን ለአማርኛ ቋንቋ ተናጋሪዎች የተዘጋጀ አፕሊኬሽን አጠቃቀሙንም ጭምር እንደዚሁ አብረን እናያለን ማለት ነው ለዛሬ ከያስኩላችሁ መረጃ ውስጥ ዌብሳይቶቹን ብናይ ከዌብሳይቱ ብጀምር የመጀመሪያው ዌብሳይት አድራሻው ይሄን ይመስላል bbc.co.uk learning english ይባላል ይሄንን አድራሻ ታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ከዛ ወስዳችሁ ከፍታችሁ መጥቀም ትችላላችሁ ማለት ነው እዚ ሳይት ላይ ስንገባ እዚ bbc.co.uk learning english የሚባለው አድራሻ ላይ ስንገባ ይሄንን ፔጅ ነው የምናገኘው እዚ ፔጅ ላይ እንደምታዩት ኮርስስ የሚላል ግራመር የሚላል ፕሮናንሴሽን የሚላል ቮካብለሪ የሚላል ሌሎችንም እንግሊዝኛ ቋንቋ ትምህርታችንን ለማዳበር የምንጠቀምባቸው ሌሎች መረጃዎችንም እንደዚሁ ይዟል እዚ ሞር የሚለው ላይ ደግሞ በመንገባበት ሰዓት ለልጆች ለመምህራን እና እኛም የራሳችንን ደረጃ የእንግሊዝኛ የውቀት ደረጃችንን ቴስት እናረጋግበትን መንገድ አዘጋጅቶልናል ኩዊዝ አለው ኮርስስ የሚለው ላይ ገብተን ቀላል እስከ ከባድ አለ ሰዋሰው ላይ ምሽንገባ እዚሁ ከቀላል እስከ ከባድ ቀምጦልናል ማለት ነው እንደዚሁ ይሄንን BBC Learning English የሚባለውን ዌብሳይት ቼክ አድርጋችሁ ልትማሩበት ትችላላችሁ ማለት ነው ስለዚህ BBC Learning English አንዱ እንግሊዝኛን በቀላሉ ልንማርበት የምንችለው መንገድ ነው ማለት ነው ለኛ ብቻ ሳይሆን ለልጆቻችንም ለየ የእንግሊዝኛ ዕውቀት ደረጃ ላይ ላላችሁ ሰዎች የሚሆን ነው ማለት ነው BBC Learning English ሌላኛው እንደዚሁ ከዌብሳይት ሳንወጣ VOA Learning English የሚባልም አለ እንደዚሁ learningenglish.voanews.com ነው የሚለው ይሄኛውን አድራሻ እንደዚሁ ዘው ዲስክሪፕሽን ቦክስ ላይ ከታች አስቀምጥላችኋለሁ ልክ እንደ BBC Learning English ላይ እንዳየ ነው እዚህ ጋም እንግሊዝኛ ችሎታችንን መገምገሚያ መንገድ አለው ቴስት your english ላል beginner level አለው intermediate level አለው advanced level አለው ትንሽ ወደ ታች ወረድ ስንል ደግሞ እዚህ ጋር በአማርኛም አለ በእንግሊዝኛም አለ በሌሎች ቋንቋዎችም የተዘጋጀ የእንግሊዝኛ ትምህርት አለ ስለዚህ የሚመችንን ከፍተን ልንጠቀምበት እንችላለን ማለት ነው በተለይ አማሪክ የሚለው ለአማርኛ ቋንቋ ተናጋሪዎች የተዘጋጀ የእንግሊዝኛ ትምህርት ስለሆነ ብትጠቀሙበት ይጠቅማችኋል ብዬ አስባለሁ እዚህ ጋር እንደምታውቁት በተለያየ መልኩ የተለያዩ ታይትሎች በመስጠት ተቀምጧል ስለዚህ ቀላሉ ልንማርባቸው እንችላለን ማለት ነው learningenglish.voanews.com የሚባለውን ሳይት እንደዚሁ እንዳንድ አማራጭ ልንጠቀምበት እንችላለን learningenglish.voanews.com የሚባል ሳይት ነው እዛ ላይ ገብታችሁ የእንግሊዝኛ ችሎታችሁን ማዳበር ወይም ደግሞ እንግሊዝኛን እንዳዲስ መማር ትችላላችሁ ሌላኛው እና በሶስተኛነት ያያስኩላችሁ easy world of english የሚባል ነው ይሄኛውን ማድራሻ እንደዚሁ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ easyworldofenglish.com ነው የሚባለው እሱም እንደዚሁ እንደሌሎቹ የተለያዩ ኮርሶችን አዘጋጅቷል ግራመር አለው ሰዋሰው ግራመር ሊቨል 1 ሊቨል 2 ሊቨል 3 የሚላለው እንደዚሁ ልንጠቀምበት እንችላለን ሪዲንግ ሊቨል 1 ሊቨል 2 ሊቨል 3 አለው እንደዚሁ ፊቸር ዲክሽነሪ አለው በምስል የተለያዩ ዲክሽነሪዎችን ይዟል እነኛንም ልንጠቀምባቸው እንችላለን አነባበቡም እንደዚሁ ፕሮናንሴሽን አለው ስለዚህ እነኚህ ሶስት ዌብሳይቶች ብታዩቸው ሶስቱንም ብትሞክሯቸው በጣም ተወዱታላችሁ ብዬ አስባለሁ ከዌብሳይት ባሻገር ከዌብሳይት በተጨማሪ አሁን ካየናቸው ሶስት ዌብሳይቶች በተጨማሪ እንግሊዝኛን ለመማር እንዳዲስ ለመማር ወይም ያለንን ዕውቀት ለማዳበር የተለያዩ አፕሊኬሽኖች አሉ ለምሳሌ
አንዱና ለዛሬም ላሳያችሁ ያሰብኩት learn english within 30 days ይላል እንግሊዝኛን በ30 ቀን እንድንማር ወይም ደግሞ መማር እንድንችል የሚረዳን አንድ አፕሊኬሽን አለ እሱ ነው ለዛሬ አብረን የምናየው ሌሎችም አሉ lingo town የሚባል አለ ሌሎች አፕሊኬሽኖችም እንደዚሁ ኦንላይን ቼክ ብታደርጉ ጉግል ፕሌይ ስቶር ላይ ወይም አፕ ስቶር ላይ ታገኛላችሁ ለዛሬ ይዤላችሁ የቀረብኩት እኔ speak english within 30 days ነው የሚለው እንግሊዝኛን በ30 ቀን በሚል የተዘጋጀ አፕሊኬሽን ነው በአማርኛ ቋንቋ እንድንጠቀምበት የተዘጋጀ የእንግሊዝኛ መማሪያ ነው ይህ አፕሊኬሽን ይሄንን ይመስላል ዳውንሎድ አድርገን ከጫነው በኋላ ይሄንን አፕሊኬሽን እንደተለመደው ከጉግል ፕሌይ ስቶር ወይም ደግሞ ከአፕ ስቶር በቀላሉ ዳውንሎድ አድርገን መጫን እንችላለን እንከፍተው እንደዚህ አይነት ፔጅ ነው የሚያሳየን እንደምትሉት በጣም ብዙ አማራጮችን ይሰጠናል በተለያየ መደብ በተለያየ ካቴጎሪ በፈርጅ በፈርጁ ከፋፍሎ ያሳየናል ማለት ነው በለት ተለት እንቅስቃሴያችን ለነጠቀምባቸው የምንችላቸው የእንግሊዝኛ ንግግሮችንም ይሁን ተለያዩ ቃላቶችን ከፋፍሎ ይዞልናል ማለት ነው እዚህ ጋር እንደምታዩት ሰላምታም ይላል አቅጣጫ አለ የስልክ ንግግር አለ ግዜና ሰዓት አዳዲስ ጓደኛ ምን ተዋወቅባቸው ቃላት ምግብና መጠጥ እና ሌሎችም በጣም ብዙ የተዘጋጁ በለት ተለት እንቅስቃሴያችን ለነጠቀምባቸው የምንችላቸው እንግሊዝኛ መማሪያዎችን ነው አካቶልን የመጣው ስለዚህ ከዚህ ውስጥ ይመቸናል የምንለውን መርጠን መጠቀም እንችላለን ማለት ነው ለምሳሌ ዳያሎግ የሚለውን ወይም መነጋገር የሚለውን በመርጥ ላው ላይ ክሊክ አደርጋለሁ እሱ ላይ ክሊክ ካረኩኝ በኋላ መፈልገው ካቴጎሪ ላይ ክሊክ ካደረኩኝ በኋላ ይሄንን ኦፕሽን ነው የሚሰጠኝ እዚህ ጋር ወርድ ኩዊዝ የሚላለ ስተዲ ካርድ የሚላለ ኮንቨርሴሽን የሚላለ ለምሳሌ ስተዲ ካርድ የሚለው ጋር ክሊክ ባደርግ እንደዚህ አይነት አማራጭ ነው የሚሰጠኝ እዚህ ጋር ከላይ እንግሊዝኛ የሚጽፈው ቴክስት አለ ይሄንን ቴክስት አይቼ ትክክለኛው ትርጉም ምን እንደሆነ መገመት እችላለሁ ከዛ ትክክለኛውን ደግሞ እንዲነግረኝ ማድረግ እችላለሁ አነባቡን መስማት ከፈለኩ ልክ ስፒከር ምልክት ላይ ክሊክ አድርጌ እሰማለሁ ያነበበልኝ ነው ስለዚህ ይሄንን ትርጉሙን ማወቅ ፈለኩ ወይም እኔም ገምቼ ከሆነ ትክክል መሆኔን ለማረጋገጥ እዚህ ላይ ክሊክ አደርጋለሁ ላው ላይ እንደዚህ ትርጉሙን ይሰጠኛል ማለት ነው ይሄንን አይቼ ሲጨርስ ኔክስት እለዋለሁ እዛ አሁንም እንደዚህ አይነት ሴንቴንስ ያመጣልኛል ይሄንን አይቼ እገምታለሁ ለራሴ ትክክለኛ አይደለም የሚለውን ለማወቅ እዚሁ ላው ላይ ክሊክ አደርጋለሁ በዚህ መልኩ ትርጉሙን ይሰጠኛል ማለት ነው ኔክስት ይያልኩኝ በጣም ብዙ መማር የምችላቸው አሉ እንዲነበብልኝ ስፈልግ ደግሞ እንደዚህ እዚህ ላይ ክሊክ አደርጋለሁ እዛ ጉሙን ለማወቅ ያው እንደተለመደው ላው ላይ ክሊክ አደርጋለሁ ማለት ነው አንዱ ይሄ ነው ወደ ኋላ ለመለስና ደግሞ ሌሎቹ በመርጥ ለምሳሌ ፋሚሊ የሚላል እዚህ ጋር about family የሚላል እሱን ደግሞ ክሊክ ማድረገው conversation የሚላል study card word quiz እንደዚህ አለ ለምሳሌ word quiz የሚለውን በመርጥ ጥያቄ ነው ጥያቄ መልኩ እንድማር ነው 10 ጥያቄዎች አሉ እዚህ ጋር ሳይሃብ የሚላል እዚህን ትርጉም ታች ትክክለኛውን እመርጣለሁ ትክክለኛ የሆነውን አረንጓዴ ያደርጋል ያልሆነውን ደግሞ በቀይ ያደርጋል ማለት ነው ስመልስ ለምሳሌ yes i have የሚለው ትክክለኛው ከዚህ ውስጥ መርጣለሁ ይሄኛው ነው ትክክለኛው ብዬ በመርጥ ከሆነ አረንጓዴ ያደርጋል ካልሆነ በቀይ ያደርጋል ማለት ነው next ብዬ ሌላ መምረጥ እችላለሁ ሌላ ጥያቄ ይሰጠኛል next ስል ሌላ ጥያቄ ሰጠኝ የዚህንን ትርጉም እንደዚሁ ከዚህ ውስጥ ፈልጋለሁ ለምሳሌ የተሳሳተ መልስ ብሰጠው ቀይ ያደርግበታል እንደዚህ ከዛ ትክክለኛውን ይሄ ነው ትክክለኛው እንደዚህ አረንጓዴ ያደርግበታል ማለት ነው next ብዬ አሁንም ሌሎችን እንደዚሁ ይሰጠኛል በዚህ መልኩ ልንማርበት እንችላለን አሁንም ወደ ኋላ ለመለስና ለምሳሌ አቅጣጫ የሚለው ጋር ቢሄድና አቅጣጫ የሚለውን መረጥኩኝ እዛ ኮንቨርሴሽንን ደግሞ እንየው ኮንቨርሴሽን የሚለው ጋር ስንሄድ አቅጣጫ መጠቆም ላይ በአማርኛ ምን ብለን እንደምንጠይቅ ወዲያው ከስር ደግሞ በእንግሊዝኛ ምን ብለን እንደምንጠይቅ እያለ ይሰጠናል ማለት ነው ይሄም በሂደት እየለመድነው እንድንሄድና እንዲዋሃደን ይሆናል በጣም ብዙ መረጃዎችን ነው ያያዘው ብትጠቀሙበት ጥሩ ነው ብዬ አስባለሁ ስለዚህ የለት ተለት እንቅስቃሴያችን ላይ የምንጠቀምባቸውን የእንግሊዝኛ ትምህርቶች ነው አካቶልን የመጣው ስለዚህ ብትጠቀሙበት ጥሩ ነው ብዬ አስባለሁ እንደምትወዱትም እርግጠኛ ነኝ ስለዚህ ለዛሬ ይዤላችሁ የቀረብኩት እንግሊዝኛ ከየትም ቦታ ሆናችሁ ልትማሩበት የምትችሉትን መንገድ ነው ይዤላችሁ የቀረብኩት እንደወደዳችሁ ተስፋ አድርጋለሁ ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ አመሰግናለሁ